አምስተኛ ዙር በጣም አሪፍ ውድድር ነበር። በጣም ጠንካራ ፍክክር የታየበት ነበር። ብቻ ያው ባሪፉ ተጠናቋል። አሪፍ ነበር። ተጓዴ የትዳር የልቤ ሰው በጣም ዲሰንት የሆነ በጣም ዝምተኛ የሆነ በጣም መልካም የሆነ በጣም ዲሲፕሊን ነው። ቤትም ራሱ ይሄ እንደፈለግ ነው። ቅልብልብ ብሎ ማውራት አይችልበትም። መድረክ ላይም እንደምታየው ነው። በጣም ሳይለንት የሆነ ነው። ነገሮችን በእርጋታ ያደርጋል እና በጣም ዲሲፕሊን የሆነ ነው። ከቤት ሁሉ ለየት ያለ ነው። ዝምተኛ ነው፣ ሀምብል ነው፣ ትትል ነው። የሚገርም ነው። ጮክ ብሎ የተናገረበትን ጊዜ አላስታውስም እና ስነስርዓት ያለው ልጅ ነው በጣም ከዛ በተጨማሪም ለቤተሰቦቹ ጋር ያለውም ነገር በጣም የሚገርም ነው። ጓደኛዬ ስለሆነ ደስ ይለኛል በጣም። ተፈጥሮ በጣም ዝምተኛ ባህሪ ካላቸው ውስጥ አንዱ እና በቃ ተፈጥሮ ስለሆነ ብዙ ማውራትም አልችልም። ሰው ጋርም ያው ብዙ መግባባት ትንሽ ያቅተኛል ምናምን ነገር እና እንደዚህ አይነት ባህሪ ነው ያለኝ። በቃ ተፈጥሮ ነው ወይ በኛ ጅዘው አባታችንም የተለያዩ ስራዎችን ይሰራ ነበር። እናቴም በጣም የተለያዩ ስራዎችን ትሰራ ነበር። በተለይ እናቴ እኛ ልጁ ነን እኛ ለማሳደግ ትልቅ የሆነ መስዋዕትነትን ከፍላለች ማለት ነው። በእውነት ይሄ በጣም እኔ ሁሉም ውስጥ የሚነካኝ ማለት ነው እና እንዳሁኑ ኤሌክትሪክ አልነበረም፣ ስቶቭ አልነበረም፣ የኤሌክትሪክ ምጣድ አልነበረም። በእጅ ነው ደረቅ ኳስ የሚቆላው። በጣም ታዋቂ ጠላ ጠማቂ ነበረች እናቴ። አረቄ ቤት ይሸጥ ነገር ይሸጣል። ያሁን ልብ ስራ የሚሰራው በማገዶ እንጨት ነው ማለት ነው። የዚያ ተጽዕኖ ስቲል ነው እናታችን ላይ ተጽዕኖ አለባት ማለት ነው። እኛ ለማሳደግ ትልቅ የሆነ ዋጋ ከፍላለች። የእሷንም ፈለግ ተከትለን አሁን ደግሞ በየኗችን በጣም ብዙ ቻለንጆችን ተወጥን ለመዳት ሞክረናል። እሱም አሁን በዛ ወይ ነው ሄደው ማለት ነው። ማንም እንደውም የተወሰነ የእሱ ከኛ ይልቅ የእሱ ጥረት በጣም በብዙ ቻለንጅ ውስጥ አልፏል ማለት ነው። እኔ በጣም ግዳየው በጣም ተከፍቼ ነው ያሳደጉት። እውነት ይሄ ዳቦ እንጓጦ ያለቀሱበት ቀን አለ። ራሱ ቡና ጠጥተን ያደርነው ገበያ ሲያምር በቃ እናጣለን። እኔ በጣም እንግዳየው በጣም በጣም ከባድ ችግር ላይ የደረሰበት ቀን ሁላለ። እውነቴን ነው። ማንም ራሱ ስሜታችን ሰው እንዲሰማብን አንፈልግም። ለማንም እንድናወጣው አንፈልግም። ከቤታችን አልቅሰም እናሳልፈው ቀን አለ እና እኔ በጣም ብዣን በጣም በጣም እኔ ጥልቅ ሞራል እንዲያገኝልኝ ይፈልጋለሁ። መልካም እድል የኢትዮጵያ ሕዝብ በጣም እኔ ምረጡልኝ። የሙዚቃ ትምህርት ለመማር ከመጣሁበት ጊዜ ጀምሮ እዚህ አዲስ አበባ ያሳለፍኩት ነገር አለ ማለት ለታክሲ አጥሽ የምትቸገሪበት እንደገና ደግሞ የምትመገቢበት የሆነ እስከ ማጣት ድረስ እንዲሁም የታክሲ አጥሽ ረጅም መንገድ የምትሄጂበት ብዙ አጋጣሚዎች አሉ እና እነዚያ ቻለንጆች በጣም ከባድ ነበሩ። ግን ያው በእግዚአብሔር ቸርነት እዚህ ደርሰናል። ከታች አንድ ላይ ስለነበርን ከዛ ተነስተን ደግሞ አሁን ላይ እዚህ ጋር ምናምን የሆነ ቦታ ላይ ራሳችንን ስናገኘው የሚሰማውን ደስታ መግለጽ አልችልም እና በጣም ደስተኛ ነኝ። በጣም በቃ ተለየች ብትወድም ባትወድም ሙዚቃ ላይ እንኳን እኔ ራሴ ነኝ በደንብ መመርጣቸውም ማለት በጣም የድሮ አድናቂ ነኝ። የነጋሽ ጥላሁን፣ የነጋሽ ማሙድ፣ የነጋሽ ነው በርካታ ኦልዲስት ዘፈኖችን በጣም ማዳምጣቸው እና እነሱ ሞር ስለሚስቡኝ አብዛኛውን ጊዜ ምርጫዬም ወደ እነሱ ያደላል እና በዛ ምክንያት ነው እንግዲህ አብዛኛውን ሰው ምርጫ አሪፍ ነው ምናምን የሚባል አስተያየት የሚሰጡ ማለት ነው። ብዙ ጊዜ የሚጫወታቸው ዘፈኖች ኦልዲስት ናቸው። እኔም የኦልዲስት ዘፈን አድናቂ ነው። የነገራችን ያን ነው የሚከተለው። በተለይ አሁን የነ ሚኒሊኮስ ናቸው ሲጫወት የነ ብዙአየሁ ላይ ነው ሙሉቀን መለሰ ሲጫወት እነዚህ በጣም ኦልዲስ ስታይሎች ናቸው ብዙ ጊዜ ማለት ነው። በወቅቱም በጣም ተወዳጅ የነበሩ እስቲላውም ደግሞ ማይሰለች ዘፈኖች ናቸው። ስራ ፈቶ ሲያዮሽ ያንቺ ተመልካች ውበት ቁንጅና ማን መድረክ ላይ ግድ ነው። አሁን አንዳንዴ የመድረክ አያያዝሽ አንደኛው ካራክተር ነው ለዛ ውድድሩ። የአንቺ የፊዚዋል ኤክስፕሬሽንሽ በጣም ወሳኝ ነው፣ ከድምፅን ባሻገር ማለት ነው። ሁሌ ሰውን ኢንተርቴን ማድረግ ነው ሙያውን በራሱ እንደዛ ነው። በዛ ልክ ደግሞ ስቴጅን ተቆጣጥሮ መልካችንን ማስደሰት ግዴታ ነው። አሁን ላይ ግድ ነው። በዚህ ኢንዱስትሪ እስካለች ድረስ ሰውን ማዝናናት ነው። ሰው ስታዝናኝ ደግሞ በእንቅስቃሴሽን፣ በስቴጅ አያያዝሽን፣ በተለያዩ ነገሮች ሞር የተሻለ ሆነሽ መምጣት ያስፈልጋል ማለት ነው። ስቴጅ ላይ ስወጣ
በጣም ያስፈልጉ ነገሮች አሉ። አሁን ለምሳሌ ሙዚቃ ላይ ሲሰሪ በደም ኤክስፕሬሽን መግለጽ አለብሽ። እንጉርጉሮ ብቻ ሳይሆን በደም ከህዝቡ ጋር ካለው ኦዲየንስ ጋር ለመግባባት ግድ ኤክስፕሬሽን ያስፈልጋል እና ያ ነገር ደግሞ እኔ ጋር ይጎላልና በጣም ከባድ ነው፣ ግን ለማምጣት እየሞከርኩ ነው። ወደፊት እንግዲህ የተሻለ ነገር ይዤ ለመምጣት አስባለሁ። ሁሌ እዚህ መድረክ ላይ ብቻ ሳይሆን በሙዚቃ ህይወት ገለጻ ስሜት መጨመር ለሙዚቃው የበለጠ ስሜት ኤክስፕሬሲቭ መሆን ሁሉ ሙዚቃዎች ላይ ተመሳሳይ አይነት የስሜት አገላለጽ ባታረግ እመክርሃለሁ። አሁን ግን ደስ ብሎኝ ሰማሁ። እሺ በስሜት ዝፈን። ታሳይን ጀመረ ጀርባ ጀርባውን ለመትረፍ ላይ በጣም ከባድ ነበረ። ማለት ያልጠበኩት ውጤት ነበረ። ግን ያው እኔ መስራት የሚገባኝ ትቻን ወደ መስራት ማልችላቸው ነገሮች ላይ እጄ ነበረ። ማለት ፕሮሞሽኑ ላይ ብዙም እንትን አላልኩም ነበረ። ያው ወደኛ አካባቢ ትንሽ ያለበት ኮንዲሽንም ጥሩ ስላልሆነ እሱ አነስተኛ ነበረ። ግን ያው የሰራሁት ስራ በእርግጥ አርክቶኛል። እዛ ቦቱ ጋር ባያረካኝም ብቻ ከባድ ነበረ። ያንን ተቋቁሜ ለመትረፍ ላይ ደርሼ ባለችኝ ሰዓት ያችን እድል ተጠቅሜ አልፍ ያለው ማለት ነው። ለመትረፍ ከባድ ነበር በጣም የሆነ በቃ ብቻ ያ ታይም በጣም ለኔ አይደለም እሱ ላለው እኔ እዚህ ሆኜ እኔ ብቻም አይደለም የሚያየው ሁሉ ሰው በጣም ውስጣችን ላይ ፍርሃት ያደረበት ነበር በጣም። ምክንያቱም መጀመሪያ የነበረው የሚሰጠው የነበረ ኮሚቴ በጣም ደስ ይላል፣ ያለው ኮሚቴ በጣም ደስ ይላል ይሰራል። ግን እዛ ላይ ሲደርስ ትንሽ ለኔ ከብዶ ነበር። አይደለም ለሱ ማለት ለሚመለከቱ ብሎ በጣም ከባድ ነበር። እንዲያው እንደ ዘበት እኔ የምመርጠው እንግዳው ያው ውድድሩ እየጨመረ ነው የመጣው። እኔም ደግሞ የተሻለ ነገር ይዤ እቀርባለሁ ብዬ አስባለሁ። ሁለት ስራዎችን ይዣለሁ። እንግዲህ ተመልካቾችን በደንብ ያስደስታል ብዬ አሰብኩትም ሁለት ስራዎች ይዤ እቀርባለሁ ማለት ነው። ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው ከሚመጣ ሁሉ ከሚመጣ ሰው ሰው ጥሩ አንድ 89 70 ላይ B5 ያላችሁ እንድትመርጡኝ እንዲሁም የተወለድኩበት አካባቢ ማለትም የዳንግላ ህዝቦች ሁላችሁም እስካሁን ድረስ እናንተም እየደወላችሁ አይዞ በርታ እያላችሁ ነው የምትገኙት። ቀጣይም እንግዲህ እናንተ እንዳስደስት ያው ድጋፋችሁ እንዳይለኝ ስል በአክብሮት እጠይቃለሁ። ናፍቆቷ ነው ያስቸገረኝ እት በልሜ እየመታች እየታየችኝ ናፍቆቷ ነው ያስቸገረኝ እት በልሜ እየመታች እየታየችኝ ከቼቻለ
ናፍቆቷ ነው ያስቸገረኝ ልትበልሜ እየመጣች እየታየችኝ ናፍቆቷ ነው ያስቸገረኝ ልትበልሜ እየመጣች እየታየችኝ እንግዳው አስፋው የያሬድ ነጉ ልጅ ነው። የቡድን ቢ ደሞ ተወዳዳሪ ነው። በነገራችን ላይ ዛሬ አራት ተወዳዳሪዎች ናቸው የቀረቡት ለትንሳኤ። በቀጣይ ሳምንት ለትንሳኤ ስድስት ሆኖ ነው የሚቀርቡት። ስለዚህ ዛሬ ሁለቱ በቀጥታ በህዝብ ድምፅ ያልፋሉ። አብላጫ ድምፅ ያገኙ ተወዳዳሪዎች በ89.7 እናንተ በምትልኩት ድምፅ አብላጫ ድምፅ ካገኙ በቀጥታ ያልፋሉ። ሁለቱ ደግሞ ለመትረፍ ይደርሳሉ። ስለዚህ አብላጫ ድምፅ አግኝቶ ማን ይሆን የትንሳኤ ዕለት ስድስት ሆኖ የሚቀላቀለው የሚለውን ዛሬ የምንሰማ ይሆናል። እንግዳው አስፋው እንዴት ነበር ከግቱ ልጀምር? እንግዳው እንኳን ደህና መጣ። ዛሬ ሶስቱም ተወዳዳሪዎች ያመጡት ነበር ቫይቡ ተመሳሳይ ነው፣ ከባድነቱ ተመሳሳይ ነው፣ ፐርፎርማንሳቸውም ይቀራረባል። ቆንጆ ሙዚቃ ምርጫ ነው አንተም ይዘህ የመጣኸው እና መጠየቅ የፈለግኩት ኪው ተመችቷል? አይ አይደለም፣ እንትን ምችት ብሎት እየሰራው አልመስላለኝ እና ለዛ ነበረ። እንግዳውዬ መልካም እድል፣ ጥሩ ሙዚቃ እና ጥሩ ፐርፎርማንስ ነው። እሺ ወደ ዳር ልውሰደው እና እሺ። እሺ እንግዳው እንኳን ደህና መጣ። ጥሩ ነገር ለቀቅ ያልክ ሰው መሆን ደስ ይላል። ማለት አይነን ነገር ነው ወደዋለሁ። ቆንጆ ነው። አንዳንዴ ከሙዚቃው ጋር ማች ቢያደርግ ጥሩ ነው ብዬ ከዚህ በፊት ኮሜንት አድርጌያለሁ። ይሄ ሙዚቃ በጣም እንትኑ ቶኑ እሷ ይመስለኛል ቅር ያላት ቶኑ በጣም ዌይት ያለው ቶን ነው ጥላሁን ሲሰራው እና ያንተ ደግሞ ላይተር ነው፣ ድምፅህ ላይት ነው፣ ላይክ ቀጠን ያለ እና ቴነርሽ ነገር ሆኖ እንደዚህ አይነት ሜሎዲዎችን ብትመርጥ የበለጠ ቆንጆ አድርገህ ልታቀርበው ትችላለህ። ምንም እኮ የሬንጅም የምንም አይደለም፣ ዝም ብሎ ብቻ ላይት ነገር ነው። እንዴት ነው የሆነ ልብን እርክት ነገር አያደርግም። እሱ ነው ፖይንቱ። ከዛ በተረፈ ግን ቆንጆ ነው። መልካም እድል እንግዳው።
የኔ ልብ ደግሞ በጣም ረክቷል። በጣም ጎበዝ ልጅ ነህ። ያው እንግዳው አገር ከየት ነው? ዳንግላ። ባይገርማችሁ እንግዳው ዳንግላ ልጅ ነው። በዚህ ሰዓት ዳንግላ ላይ ትንሽ የኢንተርኔት የማብራት አገልግሎት የለም በሀገሩ ላይ። ግን እንግዳው የሚያገኘው የህዝብ ድምፅ ይገርመኛል። አሁን እንግዲህ ሁሉም ተወዳዳሪዎች ካየን በአካባቢ ቮት ሲደረግ ቤተሰቡን ሲያቀርብ ምን ሲል እናያለን። እና እንግዳው ቤተሰቦቹ ዳንግላ ነው ያሉት። እና እነሱ ጋር ለመሄድ እንኳን አሁን የሚያቀርቡት ፕሮፋይል አላ እሱን ለማቅረብ ራሱ ያልቻልንበት ደረጃ ላይ ሁነን ነው እየተወዳደረ ያለው። የዳንግላ ልጅ ነው። የዳንግላ ልጆች ኢትዮጵያ ላይ ያላችሁ እንግዳውን ሰፖርት አደረጋችሁ ማለት ዳንግላን አስጠራችሁ ማለት ነው። እንግዳው በ5 ነው ተወክሎ የሚወዳደረው። እንዳያችሁት የሚጣፍጥ ስዊት የሆነ ድምፅ ነው ያለው። ምንም የጥላውን ዘፈን ቢሆንም እንግዳው በራሱ ከለር አጣፍጦ ዘፍኖልናል። ደስ ብሎኝ ነበር ስሰማ የነበረው። እንግዳው እንድትመርጡልኝ ስል በትህትና ጠይቃለሁ። በነገራችን ላይ ያሬዶ ከዳንግላ ቪዲዮ መልእክት ደርሶን ነበር። ወላጅናቱና ጎረቤቶቹ ሰብሰብ ብለው እንግዳውን ምረጡልን የሚል የስልክ መልእክት ደርሶን ነበር። ሜር ስላልተቻለ በስልክ መልእክት ነው እንትን ያለው። ጥሩም ነገር ያምጣላችሁ ላለው ለቤተሰቦችም። B5 የእንግዳው ኮድ ነው። በጣም ነው የምወደው ምኮራብህ። እስከ ውድድሩ ፍጻሜ ድረስ ታደርሰኛለህ ብዬ የምተማመንብህ ልጅ ነኝ። ጠንክርልኝ። እንግዳው ምናልባት ራስን የምታስተዋውቅበት እድል ልስጥህ። ኮድህንም በደንብ አስተዋውቅ። 897 ላይ በርካታ ኢትዮጵያውያኖች መሰናዶውን እየተከታተሉት ይገኛሉ። ስለዚህ የአንተን መልእክት። ስሜ እንግዳው አስፋው ይባላሉ። ያው ስራ አይነታችሁ በ897 B5 እያላችሁ ቮት እንድታደርጉኝ በአክብሮት እጠይቃለሁ። አመሰግናለሁ። እናመሰግናለን። በ897 እንግዳው አስፋውን የምደግፉ በሙሉ B5ን በማስከተል ድምፃችሁ ልሰጡ ትችላላችሁ። ደግሞ አዲስ ወደ እናንተ እየደረሰ የሚገኘው ከአዲስ ዋልታ ቴሌቪዥን ነው። በ897 የእናንተ ድምፅ ይወስናል። ቀጣዩ ዙር ላይ በተለይ ደግሞ የትንሣኤ ዕለት በምንገናኝበት ዙር ላይ ከቡድን ኤ እና ከቡድን ቢ 3 3 ልጆች ተዋጥተው 6 ልጆች ናቸው ለትንሣኤ ዕለት የሚገናኙት።